የኦሮሞ ነጻነት ግንባር ኦነግ ሊቀመንበሩን አልቀየረም ይሁንና የፓርቲው ሊቀመንበር ዳውድ ኢብሳ በመደበኛ ሥራ ቦታቸው ላይ ባለመገኘታቸውና ስራቸውንም ባለመረከባቸው ምክንያቱን እስኪያብራሩ ድረስ ለጊዜው ታግደዋል ተባለ የፓርቲው የህዝብ ግንኙነት ኃላፊ ቀጀላ መርዳሳ በፓርቲያቸው ውስጥ ውዥንብር መኖሩንና ምክትል ሊቀመንበሩ በህጉ መሰረት ስብሰባ መርተዋል ብለዋል ከሊቀመንበሩ ጋር በተያያዘ ሜዲሲፕሊን ጥሰት መኖሩን ነግ ለጊዜው ሊቀመንበሩ ባለፈው ጊዜ ከቤት መውጣት ባለመቻላቸው በዛን ጊዜ ተቀጥሮ የነበረው ስብሰባ ቀደም ታስቦ ሲዘጋጁበት የነበረው ስብሰባ ነበር እና መጀመሪያ ተስማምተውበት ነበር በኋላ ላይ ደግሞ አላቅም ያሉ ነበር በዛ የተወሰነ ውዝምብሮች ነበሩ በዛ አካባቢ ያኔም ከቤት መውጣት ስላልቻሉ ምክትል ሊቀመንበሩ ያው በህገ ደንቡ መሰረት እሳቸውን ተክተው ይሰራሉ እና የዕለት ስራውን እንግዲህ እንዲያከናውኑ ነበር የተደረገው ከዛም ሲወጡ ወደ ስራቸው አልተመለሱም ያልተመለሱበት ምክንያቱም በዛ መሀል የተበላሹ ነገሮች ነበሩ የዲስፕሊን ግድፈቶች ነበሩ እሳቸው ላይ ማለት ነው ከእሳቸው ጋር የሚያያዝ ነው በጣም ከፍተኛ የመጠነ የሆነ በሶሻል ሚዲያ አልፎ አልፎም በዩቱብ እና በቴሌቪዥን በድርጅቱ ውስጥ ጉዳዮች ላይ መግለጫ ሲሰጡ ነበር ግለሰቦች ላይ አመራሮች ላይ ከፍተኛ ዘመቻ ሲካሄድ ነበር እና ያ ነገር በቀላል የሚታለፍ ነገር ስላልሆነ ያ ማግኘት አለበት ብለን ጉዳዩን ለቁጥጥርና ስነስርዓት ኮሚቴ ለዲሲፕሊንና ስነስርአት ኮሚቴ ተመርቶ ጉዳዩን እያጣሩ ነው ያው እንግዲህ ሳቸው ሬዲ ከስራ ስለ ስለነበሩ ያ ጉዳይ እስክጠራ ድረስ ታግደው ይቆያሉ ማለት ነው የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከሳምንታት በፊት ማንነቱን በግልጽ ያልተናገሩት የመንግስት ሀላፊ ከቤት እንዳልወጣ ስላደረገኝና ደህንነትህ ያሰጋል ስላለኝ ስራ አልገኝም ብለውናል ያሉት አቶ ቀጀላ ፓርቲው ስራውን በምክትሉ በኩል ሲሰራ ቆይተዋል ብለዋል አመራሩ ስራው ላይ ነው የሚሉት አቶ ቀጀላ በሊቀመንበሩ ላይ የተወሰደው እርምጃ ቀርበው ስራቸው ላይ ለምን እንዳልተገኙ እስኪያስረዱና በጊዜያዊነት የተወሰነ ውሳኔ ነው ብለዋል ሊቀመንበር መቀየር ሳይሆን አንድ ሰው ችግር ሲያጋጥም ወይንም የሆነ ችግር ሲገኝበት ወይም ጥፋት የሚመስል ሲገኝበት ጉዳዩ እስኪጠራ ድረስ ከስራ የሚቆምበት ሁኔታ አለ የነበረውም ሁኔታ ሳቸው የነበሩበት ሁኔታ ራሱ በመለበኛ ስራቸው ላይ እንዳይገኙ አድርጓቸዋል ቤት ውስጥ ስለነበሩ በዛን ሰሞን ሁለት ሳምንት አካባቢ ስራ ላይ አልነበሩ ስራውን ሲመሩ የነበሩት ምክትሉ ናቸው በህገ ደንቡ መሰረት ማለት ነው ያንንም ስራ መጥተው በአግባቡም አልተረከቡም እንግዲህ ብዙ የህግ ሂደቶች አሉ ድርጅታ ሰራር ሂደቶች አሉ ያ ሁሉም አልተከናወኑም እሳቸውም እንግዲህ መሀል ላይ ውዥምብሮችም ስለተፈጠሩ ጉዳዩን ቶሎ አጣርተው ጥፋቱ የት ጋ እንደሆነ ታውቆ ስራቸው ላይ ሊመለሱ ይችላሉ ማለት ነው የኦሮሞ ነጻነት ግንባር ለሁለት መከፈሉና በውስጥ ውዝግብ መጠመዱ ከሳምንታት በፊት አንስቶ ቢወራም አቶ ቀጀላ ነገሩ የሐሰት ወሬ ነው ብለዋል ስራ አስፈጻሚው ሊቀመንበሩን አቶ ዳውድ ኢብሳን በጊዜያዊነት የቀሩበትን ምክንያት እስኪያስረዱ አግጃቸዋለው ያለውን ሸገር ከሊቀመንበሩ ለማጣራት በተደጋጋሚ በእጅ ስልካቸው ላይ ቢደ ውልም ስልካቸው ባለመስራቱ ሊያገኛቸው አልቻለም በኦሮሚያ የተከሰተውን ግጭት ተከትሎ በአጠቃላይ ወደ ሺህ የሚሆኑ ዜጎች ከቤት ንብረታቸው እንደተፈናቀሉ ተነግሯል ከነዚህ ውስጥ የተወሰኑት ቤታቸው በመቃጠሉ ለስደት የተዳረጉ እንደሆኑ ከክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ሸገር ሰምቷል ሌሎቹ ደግሞ የተፈናቀሉት በስጋት ምክንያት ነው ብለውናል አሁን እነዚህን ዜጎች መልሶ የማቋቋም ስራ እየተሰራ እንደሆነ አቶ ጌታቸው ተናግረዋል በመልሶ ማቋቋሙ ስራ ከክልል እስከ ከተማ ያለው አመራር ከያካባቢ ህዝብ ጋር በመሆን እየተሳተፈ ነው ብለዋል የክልሉ መንግስትም ጭምር የዞን የከተማ አመራሮችም በተደራጀ ሁኔታ በህዝቡ ተሳትፎ መልሶ ወደ ነበረበት የመመለስ ና ቤታቸውን የመገንባ ስራ ነው እየተሰራው ይህም በህብረሰቡ አጠቃላይ ተሳትፎ ና ቤት ተሰርቶላቸው ወደ ቤታቸው የተመለሱ ድጋፍ ተደርጎላቸው የተመለሱ አሉ ይህንን በተጠናከረ ሁኔታ የተሰራበት ነው በተለይ ቤታቸው የተቃጠለባቸው ማለት ነው መኖሪያ ቤታቸው የተቃጠለባቸው ሰዎች ወደ ቤታቸው የመመለስ ስራ በዛ መልክ ተሰርቶ ውጤታማ ሆነዋል በወቅቱ ግጭት አባ አባወራዎች መኖሪያ ቤታቸው ተቃጥሎባቸዋል ያሉት አቶ ጌታቸው አሁን አብዛኞቹ ቤት ተሰርቶላቸው እንደተመለሱ ነግረውናል ንብረት የተዘረፈባቸውንም የመተካ ስራ ሰርተናል ብለዋል መኖሪያ ቤታቸው የተቃጠለው 500 የሚሆኑ አባወራዎች ናቸው ወራ ደረጃ ማለት ነው 523 እነዛ ቤቶች ናቸው መኖሪያ ቤቶች የተቃጠሉት እነዛ ሙሉ በሙሉ በሚባል ደረጃ ወደ ቤታቸው እንዲመለሱ ተደርጓል ቤታቸው የተለያዩ ደረጃ ላይ ነው ያለው እንግዲህ ቤቱ ሙሉ በሙሉ የተቃጠለ ያለ እየተሰባበረ ያለ የተዘረፈ አለ እነዛን የተዘረፈውን በህዝቡ አጠቃላይ ተሳትፎ ወደ ቤታቸው እንዲመለሱ እና ንብረታቸውን የመተካት ቤት የመገንባት በህዝቡ አጠቃላይ ተሳትፎ ነው እየተከደበት የክልሉ አደጋ ስጋት ስራ አመራር ኮሚሽን በበኩሉ አስር ሺህ ከሚሆኑት ከነዚህ ተፈናቃዮች አምስት ሺህ በላይ ለሚሆኑት የአስቸኳይ ጊዜ እርዳታ ሳቀርብ ቆይቻለሁ የ የኮሚሽኑ ምክትል ኮሚሽነር ገረሞ ኦሊቃ እንደነገሩን የእለት ደራሽ እርዳታ ሲደረግ የነበረው ከፌዴራል መንግስት ጋር በመተባበር ነው አምስት ሺህ በላይ በጣም አስቸኳይ እርዳታ ስለሚያስፈልግ ያንን ለይተር ረስተናል ማለት ነው የፌዴራል መንግስት ጠይቀን እንደየጉዳቱ መጠን እየተሰራ ነው በግጭቱ ከተፈናቀሉ ዜጎች አሁንም ድረስ ወደ ቀያቸው ያልተመለሱት በባሌ አጋርፋ ና ምስራቅ ሀረርጌ አካባቢ ያሉት ናቸው ያሉን አቶ ገረመው የዚህ ምክንያቱ እየተሰራላቸው ያለው ቤት ባለመጠናቀቁ ነው ብለዋል ባሌ ላይ ባሌ አጋርፋ አካባቢ እየተሰራ ያለው ቤት ስላልተጠናቀቀ የተወሰነ ያልተመለሱ አሉ ምስራቅ አረርገም እንደዛው ከዛ ውጭ ሌላው ተመልሷል ማለት ነው አንድ ላይ ወደ ሁለት ሺህ አካባቢ ይሆናሉ ከግጭቱ ተጎጆች አብዛኞቹ ወደ ቀያቸው ለመመለስ አሁንም ስጋት እንዳለባቸው ይነገራል ና ስጋታቸውን ለመቀነስ ምን አድርጋቸዋል ያልናቸው ምክትል ኮሚሽነሩ በየአካባቢው የተጀመረው ህግ የማስከበር ስራ ብዙዎች ወደ ቀድሞ አካባቢያቸው ለመመለስ እንዲነሳሱ ምክንያት እየሆነ ነው ብለዋል ባለፉት አምስት ዓመታት ውስጥ ከተወለዱ ህጻናት መካከል 84 በመቶ የሚሆኑት ያልተመዘገቡና የማይታወቁ መሆናቸውን የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ተናግሯል በአምስት ዓመታት ውስጥ አስር ሚሊዮን ህጻናት ይወለዳሉ የሚል ግምት የነበረ ቢሆንም የተመዘገቡት ግን ሁለት ሚሊዮኑ ብቻ ናቸው ተብሏል ህጻናትን በተወለዱ በዘጠና ቀናት ውስጥ ማስመዝገብ በወላጆች ላይ የተጣለ ሀላፊነት ቢሆንም በኤጀንሲው መረጃ መሰረት አብዛኞቹ ኢትዮጵያውያን ህጻናት በህገ መንግስቱ የተሰጣቸው የመመዝገብና የመታወቅ መብት እየተከበረላቸው አይደለም ለመሆኑ የህጻናትን የልደት ምዝገባ በታሰበው ልክ ማከናወን ያልተቻለበት ምክንያት ምን ይሆን በአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ምክትል ዳይሬክተር የሆኑት አቶ ዮናስ አለማየው የህጻናት የልደት ምዝገባ አፈጻጸም ዝቅ ሊል የቻለባቸውን የተለያዩ ምክንያቶች ነግረውናል የወሳኝ ኩነት የምዝገባ ስርአት ለሀገራችን አዲስ መሆኑ በውጤታማነቱ ላይ የፈጠረው እንቅፋት አለ ይላሉ ምክትል ዳይሬክተሩ በ208 ዓ ም ጀምሮ ለአራት ዓመታት የዘለቀው የወሳኝ ኩነቶች ምዝገባ በሚከናወንባቸው ወረዳዎች በኩል የሚሰጠው ትኩረት ዝቅ ያለ ሌላኛው ምክንያት እንደሆነ ይናገራሉ ሰዎች ልጆቻቸውን ማስመዝገባቸው የሚያስገኘውን ጥቅም አለመረዳታቸው ደግሞ የምዝገባ አፈጻጸሙ ዝቅ እንዲል ተጨማሪ ምክንያት መሆኑን አቶ ዮናስ ነግረውናል የምዝገባው ስርአት በሀገሪቱ አዲስ እንደመሆኑ መጠን ለዘርፉ የተሰጠውም ትኩረት በዛው ደረጃ ለምዝገባው ዝቅተኛነት ምክንያት ሊሆን ይችላል ተብሎ ማንሳት ይቻላል ፌዴራል ጀምሮ መዋቅሩ ተዘርግቶ ስርአቱ የተዘረጋ ቢሆንም በየደረጃ ምዝገባው የሚከናወነው በታችኛው የወረዳ ወይም ደግሞ የመንግስት መዋቅርር ስለሆነ ታች ያለው መዋቅር የሚሰጠው ትኩረት አናሳ መሆን የሚያመጣው ኢምፓክት ታሳቢ መደረግ ይችላል ሌላው ያው የግንዛቤ እጥረት ነው ሰው አጠቃላይ ልደትን በወቅቱ ሰው ካደገ ምን ካለ ሳይሆን በወቅቱ በተወለዱ የማስመዝገብ እንትኑ ንቃተሊ አልነበረም ምክንያቱ ደግሞ የልደት ምዝገባው የሚያመጣውን ኢምፖርታንት ለህፃኑ ልጅ የሚሰጠውን ጥቅም ካለማወቅ ነው ሌላው ዴማንድ ያለመኖር ነው ተመዘገብ ዘንዋት ዶኩመንቱ ማን ይፈልገዋል ያ ነው ስለዚህ አሁን ህጻኑ ልጅ ልደት ከተሰጠው በኋላ የሚያስቀምጠው ከሆነ ችግር ይፈጥራል ማለት ነው ስለዚህ የመንግስት መዋቅሩ የመንግስት ሲስተም ዴማንድ እየፈጠረ ሰርተፍኬቱ የሚጠየቅበት ሁኔታ ሲፈጠር ምዝገባው እየጨመረ ነው ህጻናት በተወለዱ በዘጠና ቀናት ውስጥ ተመዝግበው በመንግስት መታወቃቸው ለህጻናቱም ሆነ ለመንግስት እጅግ አስፈላጊ ነገር እንደሆነ አቶ ዮናስ ነግረውናል በወቅቱ የተመዘገቡ ህጻናት ህገ መንግስታዊ መብታቸው ተከብሮላቸው በመንግስት በኩል በሚወጡ ፖሊሲዎችና እቅዶች ውስጥ የመካተት እድልም ያገኛሉ ብለዋል የወሳኝ ኩነት ምዝገባ ቤዚክ የተባሉ ሶስት ዋና ዋና ጥቅሞች አሉት አንደኛው ህጋዊ የምንለው ነው ውጋዊ ስንል የወሳኝ ኩነት ምዝገባው ከተከናወነ በኋላ እዛ ላይ ያሉት መረጃዎች የህግ ወይም ደግሞ የፍትህ ኤሪያ ላይ ያሉ ተቋማት ይጠቀሙበታል አስተዳደራዊ ስንል በዚህ አመት የተወለዱት ህጻናት ስንት ናቸው ሀምሳ ሺህ ከሆኑ ከተማ አስተዳደር ውስጥ ኦኬ ሶ ዘኔክስት ፋይቭ ይርስ ለእነዚህ ሀምሳ ሺህ ህጻናት ምን ያስፈልጋል መድኃኒት ያስፈልጋል ሌሎች ሌሎች ነገሮች ያስፈልጋሉ እነዚህ እነዚህ ነገሮች በዚህ ዲተርማይን የሚደረግ ይሆናል ማለት ነው ስለዚህ ፖሊሲ ሜከሮች እነዚህ እንዳታዎች ይጠቀሙበታል እንደ ህጻን ልጅ ደግሞ እንደ አንድ ዜጋ ህገ መንግስቱ ላይ የተቀመጡ የህጻናት መብቶች አሉ እነዚ የህጻናት መብቶች ከምን ይጀምራል አንድ ህጻን ልጅ አባትና እናቱን የማወቅ መብት አለው ማንነቱን የማወቅ መብት አለው ዜግነቱን ከስሙ ጀምሮ ህገ መንግስቱ ላይ ያለውን ኤክሰርሳይዝ አድርጎ መብቱን ኦን የሚያደርገው ከልደሰት በወቅቱ ማስመዝገብ ኢሚዲትሊ መንግስት ሪፖርቱን ከወሰደ በኋላ የሆነ ነገር ሪአክት ያደርጋል ያ ነው የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በልደት ምዝገባ በኩል ያለውን ክፍተት ለመሙላት እስከ አምስት አመት የእድሜ ክልል ያሉ ህጻናትን ጭምር በመመዝገብ መረጃዎችን እያጠናከረ እንደሆነ ምክትል ዳይሬክተሩ ለሸገር ነግረዋል ከአዲስ አበባ ትምህርት ቢሮ ጋር በመተባበርም በትምህርት ቤቶች ያሉ ህጻናት የልደት ምዝገባ እንዲያከናውኑ ለማድረግ እየተሰራ መሆኑን ነግረውናል እንደውም ከ2013 የትምህርት ዘመን ጀምሮ ህጻናት ወደ ትምህርት አለም ለመቀላቀል የግድ የልደት ምዝገባ ሰርተፍኬት እንዲኖራቸው የሚያስገድድ አሰራር ተግባራዊ እናደርጋለን ብለውናል እንደ አዲስ አበባ ከተማ አስተዳደር በዚህ አመት እድሜያቸው ከአምስት አመት በታች የሆኑ ከ ሰላሳ አምስት ሺህ በላይ መዝግበናል ከአምስት አመት በታች ባክሎጉን ማለት ነው ይሄንን ያደረግንበት ምክንያት ምንድን ነው አሁን ከሁለት ሺ አስራ ሁለት በተወሰነ መልኩ ይጀምረናል ከሁለት ሺ አስራ ሶስት ጀምሮ ግን ማንኛውም ህፃ ልጅ የለሰርተፍ ኬት ሳይኖረው ትምህርት ቤት መግባት አይችልም ስለዚህ ቤተሰብ በግዴታ እያስመዘገበ የለሰርተፍ ኬት ለልጅ እንዲዝ ያደርጋል ማለት ነው በወሳኝ ኩነቶች የምዝገባ ሂደት ዜጎችን ወደኋላ ከሚያስቀሩና ነገሩን ችላ እንዲሉ ከሚያደርጉ ጉዳዮች ዋነኛው በወረዳዎች አካባቢ ያለው የአገልግሎት አሰጣጥ መሆኑን አንስተን ችግሩን ለመፍታት ምን ያህል ርቀት ተጓዛቸው ስንል አቶ ዮናስን ጠይቀናቸዋል ወረዳዎች አካባቢ ያለውን የሰው ኃይል እጥረትና የሲስተም ችግር ለመፍታት ለ2013 የበጀት አመት አዳዲስ መፍትሄዎችን ቀይሰናል ያሉን ምክትል ዳይሬክተሩ የሰው ኃይል እጥረቱን ለመፍታት ተመራቂ ተማሪዎች ወደ ስራ እንዲገቡ ተደርጓል ብለውናል ሰው የልደት ምዝገባ አትሊስት ምን እንደሆነ ያውቃል በጣም ፈታኝና አስቸጋሪ የሚሆነው አዌርነሱን ከፈጠርሽ በኋላ ህዝቡ ከሄደ በኋላ ምን አይነት ሰርቪስ ነው ያለው ነው እዛች ቦታ ላይ ለምዝገባው የሚያስፈልገው የሰው ሀይል ከዚህ በፊት በጣም አናሳ ነበረ ከ2011 ጀምሮ በሰላሳ 33 ፐርሰንት ነው አገልግሎት ስንሰጥ ሰላሳ 33 ፐርሰንት የሰው ሀይል ስለዚህ ልደት ሊመዘገብ የሚመጣው ሰው ሁሉ ቢመጣ ለማስተናገድ የሚያስችል በቂ ነገር አልነበረንም አሁን ግን በዚህኛው ወር ከ አምስት መቶ ዘጠና በላይ የሚሆኑ አዳዲስ የዩኒቨርሲቲ ምርቃዊ ግራጅዌቶችን አስተማርተናል ስለዚህ ይሄ አንዱ አገልግሎቱን ለመስጠት ምቹ ሁኔታ እየፈጠርን ያለንበት ሁኔታ ነው ሌላኛው የአገልግሎታችን አሰጣጥ በዘመናዊ ሁኔታ ነው የሲስተም መቆራረጥ ችግር በጣም ፈታኝ የሆነብንና አገልግሎቱን እንደፈለግ ነው ወደፊት ለማራመድ ችግር የሆነብን ነው አሁን ላይ የባለማ ሲስተም በኦፍላይን ሬጅስተር የሚያደርግበትን መካኒዝም ከትናንትና ወዲያ ጀምሮ እየተዞረ በየወረዳው ዲፕሎይ እያደረገ ነው ስለዚህ አንዱ ሲስተም የለም ተብሎ የሚመለሰውን ችግር ለመቅረፍ ይሄ ከፍተኛ ሚና ያለው ያነሳው ሁልሽ ምክንያቶች አገልግሎቱን ትንሽ ደተም ስላደረጉ ሰው እንዳይመዘገብ ሄዚቴት የማድረግ ምክንያቱም ሰርቪሱ ካልተቀላጠፈ ሄደሽ ለመመዝገብም ፍላጎት አይኖሩሽ በ2013 የበጀት አመት በአዲስ አበባ ከወትሮ ከፍ ያለ ቁጥር ያላቸውን ከአምስት አመት በታች የሆኑ ህጻናት ለመመዝገብ መታሰቡን አቶ ዮናስ ነግረውናል በወረዳዎች አካባቢ ያለውን የአገልግሎት አሰጣጥ በማዘመን ና በዘመቻ የተመራ የግንዛቤ ማስጨበጫ በመስራት ህብረተሰቡ ህጻናትን እንዲያስመዘግብ ለማድረግ እቅድ ይዘናልን ብለውናል ህብረተሰቡም ህጻናትን በጊዜ ማስመዝገብ የሚያስገኘውን ጥቅም በመረዳት የወላጅነት ኃላፊነቱን ሊወጣ እንደሚገባ መክረዋል